የማስጠንቀቂያ መልእክት ለአዲስ አበባ የግል ትምህርት ቤቶች ህወሓትና የአፍሪካ ህብረት ሰሜን ኮሪያና የኒውክሌር ማብለያ የአሜሪካ የአየር ድብደባ በካቡል ከጄይሉ 45 ጋር አሚር ጌቱ የኮሮና ቫይረስ በሀገራችን በከፍተኛ ሁኔታ እየጨመረ ነው። ባለፉት 3 ቀናት ብቻ በሀገራችን ከ4000 በላይ ሰዎች በቫይረሱ መጠቃታቸውን የኢትዮጵያ ጤና ሚኒስቴር ያወጣው ሪፖርት ያመለክታል። ከዚህ ቀደም ለቫይረሱ ስንወስዳቸው የነበሩ የጥንቃቄ ዘዴዎችን አሁንም በአጽንኦት ተግባራዊ ማድረጋችንን አንዘናጋ እንላለን። ይህ የእለቱ የጄይሉ ቲቪ መልእክት ነው። ጄይሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በእያላችሁበት ሰላምታችን ይድረሳችሁ። የነሐሴ 24 2013 ጄይሉ 45 ቀደም ሲል በሰማችሁት መልእክታችን ተጀምሯል። እንደተለመደው በጄይሉ 45ታችን የተለያዩ የሀገር ውስጥ የአፍሪካና ዓለም አቀፋዊ ትኩስ መረጃዎችንና ዜናዎችን እናቀርብላችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝር ዜናዎች ከመላፋችን በፊት የእለቱን አጫጭር ዜናዎችን እንከታተልና እንመለሳለን። ጥሩ ጊዜ ይሁንላችሁ። ዋና ዋና ዜናዎች። በኢትዮጵያ የቻይና ኤምባሲ ለባህልና ቱሪዝም ሚኒስቴር ላፕቶፕ ኮምፒውተሮችንና አይፖዶችን ድጋፍ አድርጓል። በባህል ቱሪዝም ሚኒስቴር የስፖርት ልማት ዘርፍ ሚኒስቴር ዴታ አቶ ሀብታሙ ሲሳይ ሁለቱ ሀገራት የቆየ ወዳጅነትና ከ50 ዓመት በላይ ያስቆጠረ ዲፕሎማሲያዊ ግንኙነት እንዳላቸው አውስተዋል። የአፋር ብሔራዊ ክልላዊ መንግስት አምስተኛ የክልል ምክር ቤት 6ኛ ዓመት የሥራ ዘመን 11ኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። በጉባኤው የ2013 በጀት ዓመት የሥራ አፈጻጸምን በመገምገም የ2014 የሥራ ዘመን በጀትን ያጸድቃል ተብሎም ይጠበቃል። እስከ ነገ በሚቀጥለው ጉባኤ አሁናዊ ወቅታዊ ሁኔታ ውይይት ላይ ሊደረግበት አጀንዳ ተይዞለታልም ተብሏል። የፌደራል ሰነዶች ማረጋጋጫ ምዝገባ ኤጀንሲ በኢትዮጵያ ውስጥ በሥራ ላይ ካሉ 15 ባንኮች ጋር ሰነዶችን በቀጥታ ለማረጋጋት የመግባቢያ ሰነድ ተፈራረሙ። ተቋሙ የተገልጋዩን እርካታ ለማሳደግና ቀልጣፋ አገልግሎት ለመስጠት ከጊዜ ወደ ጊዜ የሚሰጣቸውን አገልግሎቶች በማዘመን ላይ እንደሚገኝ የኤጀንሲው ዋና ዳይሬክተር አቶ ሙሉቀን አማረ ገልጸዋል። የሐራሪ ምክትል ርዕሰ መስተዳደር ወይዘሮ ሚስሪያ አብደላ ህዋት ኢትዮጵያን ለማፈራረስና ለመበተን አስቦ የከፈተውን ጦርነት በተባበረ ክንድ በመመከት የተጀመሩ የልማት ስራዎች ለማስቀጠል የዛሬ ተመራቂ የጸጥታ ኃይሎችን ጨምሮ ሁሉም የጸጥታ ኃይሎች በጥምረት መስራት ይጠበቅባቸዋል ብለዋል። ዜጎች ያለምንም የፖለቲካ ልዩነት ለኢትዮጵያ ህልውና በጋራ መቆም እንዳለባቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መሪ ፕሮፌሰር ብራኑ ነጋ ጥሪ አቀርበዋል። የኢዜማ ፓርቲ አመራርና አባላት ደሜን ለእናት ሀገሬ በሚል መሪ ሐሳብ ዛሬ በብሔራዊ ደም ባንክ በመገኘት ደማቸውን ለግሰዋል። የአማራ ክልል ባለሀብቶች በማይጠብሪ ግንባር ለሚገኙ የሀገር መከላከያ ሰራዊት 1.5 ሚሊዮን ብር የሚያወጡ የአልባሳትና የለስላሳ መጠጦችን ድጋፍ አደረጉ። ድጋፉ 150 ደርዘን የለስላሳ መጠጥና 150 የውሃ ኮዳና 1500 ካናቴራ ሹራቦችም ይገኙበታል። የመከላከያ ሰራዊትን ለመደገፍና የሽብር ቡድኖች ህዋትና ሸኔን ለማውገዝ በሰበታ ከተማ የማህበረሰብ ስፖርት እንቅስቃሴ ተካሂዷል። መርሃ ግብሩን የኦሮሚያ ስፖርት ኮሚሽንና የሰበታ ከተማ አስተዳደር ስፖርት ኮሚሽን በጋራ አዘጋጅተውታል። ስፖርታዊ እንቅስቃሴው የሀገራችንን ስምና ዝና ክብርን ለማስጠበቅ ለመከላከያ ሰራዊታችን ዘብ እንቆማለን በሚል መሪ ቃል ነው የተካሄደው። አመራሩ ከወጣቱ ጋር ተቀራርቦ በመስራት ወቅቱን የሚመጥን አመራር መስጠት እንዳለበት የኢኖቬሽንና ቴክኖሎጂ ሚኒስተር ዴታ ዶክተር አህመዲን መሐመድ ገለጹ። የደብረ ብርሃን ከተማ ወጣቶች ከአባቶቻችን የተረከምነውን ታሪክና ማንነት በደምና አጥንታችን አስጠብቀን ለትውልድ እናስረክባለን በሚል መሪ ሐሳብ በወቅታዊና ሀገራዊ ጉዳዮች ላይ ተወያይተዋል። በደቡብ ክልል በመንግስት ድጋፍ በ35 ሚሊዮን ብር ወጪ የተገነባው የማጂ መጀመሪያ ደረጃ ሆስፒታል ግንባታ ተጠናቆ ተመርቋል። ሆስፒታሉ የኦሞ ኩራዝ ስኳር ፋብሪካና የኦሞ ፓርክ ሰራተኞችን ጨምሮ በአካባቢው ለሚገኙ ከ100,000 በላይ ለሚሆኑ ነዋሪዎች አገልግሎት ይሰጣል ተብሎም ይጠበቃል።
የእለቱን አጫጭር ዜናዎች ተከታትለን ተመልሰናል። ሪፖርተራችን መሐመድ ኑር አሊ አጫጭር ዜናዎቹን አቅርቧል። እናመሰግናለን። አሁን ወደ ዝርዝር ዜናዎች እናልፋለን። ከሀገር ውስጥ ዜናዎች ነው የምንጀምረው። ባሳለፍነው ሳምንት ማገባደጃ ላይ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በኢትዮጵያ የአንድ ቀን የሥራ ጉብኝት ማድረጋቸው ይታወሳል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም በተለያዩ ጉዳዮች ላይ ውይይት አድርገው ነበር። ከዚህ ጋር በተገናኘ ጠቅላይ ሚኒስትር ዶክተር አብይ አህመድ በመስራቅ አፍሪካ በሚገኙ የተለያዩ ሀገራት ላይ የሥራ ጉብኝት አድርጓል። ከመሪዎቹ ጋርም ውይይት አድርጓል። ይሄን በተመለከተ ሪፖርተራችን መሐመድ ኑር አሊ ያጠናቀረው አጭር ዘገባ አለ። እሱን ከታተል። ይህ የጠቅላይ ሚኒስትሩ ጉብኝትና ውይይት ባለፉት ወራት ውስጥ ከተካሄዱት በተለየ ተከታታይና ኢትዮጵያ በመትገኝበት አካባቢ ከፍ ያለ ሚና ባላቸው ሀገራት መሪዎች ጋር ውይይት የተደረገበት ነው ተብሏል። በዚህም የጠቅላይ ሚኒስትር አብይ አህመድ የሁለት ቀናት በመስራቅ አፍሪካ ሀገራት ያደረጉት የሥራ ጉብኝት ዛሬ ሰኞ ናሴ 24 2013 ዓ.ም ተጠናቆ ወደ አዲስ አበባ መመለሳቸውን ጽፈት ቤታቸው አስታውቋል። ጠቅላይ ሚኒስትር አብይ አህመድ ወደ ኡጋንዳና ሩዋንዳ ተጉዘው ከሀገሪቱ ፕሬዝዳንቶች ጋር ተገናኝተው ውይይት ማድረጋቸውም ተገልጿል። ጠቅላይ ሚኒስትሩ እሁድ ዕለት በጀመሩት ጉዞ የመጀመሪያ መዳረሻቸውን አድርገው የነበረው ኡጋንዳ ኢንቴቤ ነበር። ጠቅላይ ሚኒስትሩ ካምባላ በደረሱ ወቅትም ደማቅ አቀባበል እንደተደረገላቸው ገልጸው ከኡጋንዳ ፕሬዝዳንት ዩዌሪ ሙሴኒ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት ማድረጋቸው በማህበራዊ ትስስር ገጻቸው ላይም አስፍረዋል። ፕሬዝዳንት ሙሴቪኒም በትዊተር ገጻቸው ላይ ከጠቅላይ ሚኒስትር ዶክተር አብይ ጋር በሁለትዮሽና ቀጠናዊ ዓለም አቀፋዊ ጉዳዮች ላይ መምከራቸውን ገልጸው ያደረጉት ውይይት ውጤታማ መሆኑን በትዊተር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ከኡጋንዳ በመቀጠል ወደ ሩዋንዳ መዲና ኪጋሊ ተጉዘው ከፕሬዝዳንት ፖል ካጋሜ ጋርም ተገናኝተዋል። ጠቅላይ ሚኒስትሩ በሩዋንዳ ቆይታቸው ከፕሬዝዳንት ፖል ካጋሜን ጋር የጋራ ጠቀሜታ ባላቸው የሁለትዮሽና ቀጠናዊ ጉዳዮች ላይ ተመካክረዋል። ክቡራን ተመልካቾቻችን የጄይሉ 45 ዜናዎች ቀጥለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከውጭና ከውስጥ የተደቀነብንን ሀገራዊ ፈተና በድል እንድንወጣ ሁሉም ሙስሊም በየመስጂዱ ዱዓና ሰደቃ እንዲያደርግ ጥሪ ያቀረበ። የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በሀገራችን ላይ ያንዣበበውን መጥፎ ደመና አላህ እንዲያነሳልን ዱዓና ሰደቃ እንዲደረግ ሲሉ ጠይቀዋል። በመሆኑም የየመስጂዱ ኢማሞች፣ ሙአዚኖችና የሚመለከታችሁ ሁሉ በየተመቻችሁ ቀንና ሰዓት ወንድ ሴት፣ ወጣት ሽማግሌ፣ ሀብታምና ድሃ፣ ህፃን አዋቂ ሳይባል በጋራ ስለ ሀገራችን ሰላም ዱዓ እንዲደረግ ሲሉም ሃይማኖታዊ መመሪያን ሰጥተዋል። ተግባራዊነቱም ከነገ ነሐሴ 25 ቀን ጀምሮ ችግሩ እስኪነሳ ድረስ ጸሎቱ ቢቀጥል ጥሩ እንደሚሆን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘነው መረጃ ያመለክታል። በአዲስ አበባ ተገቢ ያልሆነ ጫናና የክፍያ ጭማሪ የሚፈጽሙ የግል ትምህርት ቤቶች ላይ እርምጃ የሚወስድ መሆኑን የአዲስ አበባ ትምህርት ቢሮ አስታወቀ። መሐመድ ኑር አሊ ዝርዝር አለው። የግል ትምህርት ተቋማት የአገልግሎት ክፍያ ጭማሪን በተመለከተ ከአዲስ አበባ ከተማ ትምህርት ቢሮ ጋር በዛሬው ዕለት መግለጫ ወጥተዋል። መግለጫው ሙሉ ቃልም በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ የግል ትምህርት ተቋማት በትምህርቱ መስክ በመሰማራት የትምህርት ተደራሽነትን ከማረጋገጥና ለከተማው ነዋሪ የስራ ዕድል ከመፍጠር ረገድ ከፍተኛ ነው ሚናቸው ተብሏል። እንዲሁም የኮቪድ-19 ወረርሽኝ በተከሰተበት ወቅትም የተቀመጠውን ፕሮቶኮል በማክበርና የመማር ማስተማር ሂደቱ እንዲከናወንና ተማሪዎች ውጤታማ እንዲሆኑ ላደረጉት ስራም እውቅና ተሰጥቷል። በተጨማሪም ማዕድ በማጋራት የአቅመ ደካሞችን ቤት በማደስ መልካም ስራ ውስጥ በመሳተፍ የበርካቶችን እንባ አብሰዋል ተብሏል። በሌላ መልኩ ለመከላከያ ሰራዊት የገንዘብ ድጋፍ በማድረግ መንግስት ለጀመረው ህግ የማስከበር ዘመቻ አጋርነታቸውን አሳይተዋል። ይህም የኛ የኢትዮጵያውያን የመረዳዳት እሴቶቻችን ማሳያ አንዱ ነው ተብሏል። ይሁን እንጂ ለ2014 ዓ.ም የትምህርት ዘመን ለትምህርት አገልግሎትና ምዝገባ የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት የሙያ ብቃት ምዘናና ማረጋገጫ ባለስልጣን ባወጣው የማስፈጸሚያ ማኑዋል መሰረት መስራት እየተገባቸው ባለመፈጸም በርካታ በመቶዎች የሚቆጠሩ ትምህርት ቤቶች የተጋነነ ዋጋ ጭማሪ አድርገዋል። ለቢሮና ለወላጅ ምላሽ በመስጠትና የማስተካከያ እርምጃ በመውሰዳቸው በ41 የትምህርት ተቋማት ላይ ተጥሎ የነበረው እገዳ እንዲነሳላቸውና አገልግሎቱን እንዲሰጡም ተደርጓል። አሁን ባለንበት ወቅት ተረጋግፈን የምናልፍበት እንጂ አንዱ በሌላው ላይ ጫና የሚፈጥርበት እንዳልሆነ ታውቆ የግል ትምህርት ቤቶች ከደንበኞቻቸው ጋር በመነጋገር በመግባባት እንዲሰሩ እያሳሰብን የክፍያ ጭማሪ የሚፈጽሙ የግል ትምህርት ቤቶች የሚኖሩ ከሆነ ፈጣንና የማያዳግም እርምጃ እንደሚወስድ የአዲስ አበባ ትምህርት ቢሮ አስታውቋል።
ክብራን ተመልካቾቻችን አሁን ደግሞ በተኙበት ባልታወቀ ምክንያት ሞተው ስለተገኙት ሁለት ወጣቶች አንድ አጥር ያለ መረጃ እንገራችሁ። በመስራቅ ስልጢ ወረዳ ገርቢበር ከተማ ሁለት ወጣቶች በተኙበት ባልታወቀ ምክንያት ሞተው ተገኙ። በአንድ ቤት ውስጥ ሶስት ወጣቶች በተኙበት ለጊዜው ባልታወቀ ምክንያት ሁለት ወጣቶች ህይወታቸው ሲያልፍ አንደኛው ወጣት በቅበት የመጀመሪያ ደረጃ ሆስፒታል ህክምና እየተደረገለት መሆኑን የወረዳው ፖሊስ አስታውቋል። ዋቾቹ አንድ ወንድና አንድ ሴት እንደሆኑም ታውቋል። ወጣቶቹ በአሳ ማስገር ማህበር ተደራጅተው ሲሰሩ እንደነበርና አስክሬናቸው ወደ አዲስ አበባ ለምርመራ የተላከ መሆኑን ፖሊስ አስታውቋል። ወጣቶቹ ሞተው የተገኙበት ቤት ህንጻ ስለነበረ ምናልባት የከሰል ወይም የጄኔሬተር ጭስ አፍኗቸው ሊሆን ይችላል የሚል ጥርጣሬ እንዳለ ፖሊስ አስታውቋል። በተጨማሪም ወቅቱ የክረምት ወራት እንደመሆኑ ህብረተሰቡ ከሰልና የመብራት ጄኔሬተር ሲጠቀም ጥንቃቄ ማድረግ እንዳለበት ተገልጿል። መረጃውን ከስልጤ ዞን ኮሙኒኬሽን አግኝተናል። ተመልካቾቻችን በመከታተል ላይ የምትገኙት ጄይሉ 45 ነው። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥሏል። የህዋት ቡድን በኢትዮጵያ የተካሄደ ካለው ጦርነት ጋር በተገናኘ የአፍሪካ ህብረት ላይ ክስ አቅርቧል። ነቢላ በድሩ ዝርዝር አላት። በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ለማስቆም ድርድር እንዲደረግና ሰላማዊ መፍትሄ እንዲፈለግ የተለያዩ ወገኖች ጥሪ እያቀረቡ ይገኛል። ትግራይ ክልል ውስጥ ተቀስቅሶ ላለፉት 10 ወራት ሲካሄድ የቆየው ጦርነት ከሰኔ ወር ማብቂያ ወዲህ ወደ አፋርና አማራ ክልሎች ተስፋፍቷል። ባለፈው ሳምንት አህጉራዊ ድርጅት የአፍሪካ ህብረት ለጦርነቱ መፍትሄ ለመፈለግ እንዲረዳው የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦቦሳንጃን የአፍሪካ ቀንድ ከፍተኛ ተወካይ ሆነው በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህመድ ተሹመዋል። ነገር ግን ይህን ቀጠናዊ ሰላምና ደህንነትን መረጋጋት እንዲሁም የፖለቲካ ውይይትን ለማበረታታት የሚደረገውን ጥረት ያግዛል የተባለው የአፍሪካ ህብረት ሹመትን ተከትሎ በህብረቱ አቋም ላይ ከህወሓት በኩል ጥያቄን አስከትሏል። ህብረቱ ኦሉሴጉን እንደ አሸማጋይ መሾሙን ካሳወቀ ከቀናት በኋላ አማጺ ቡድን የአፍሪካ ህብረትን በወገንተኝነት በመክሰስ ጥያቄ አንስቷል። የህወሓት ቃል አቀባይ ጌታቸው ረዳ የአፍሪካ ህብረት ከኢትዮጵያ መንግስት ጋር መወገኑን በመግለጽ ላለፉት 10 ወራት የቆየውን ግጭት ተገቢ ትኩረት አልሰጠውም ሲሉ ከሰዋል። አቶ ጌታቸው በማህበራዊ ትስስር ገጾች ላይ እንዳሰፈሩት ህወሓት አሸማጋይ መሰየሙን እንደማይቀወም አመልክተው ነገር ግን ይህ ተልእኮ ይሳካል ብሎ መጠበቅ የዋህነትም ነው ሲሉ ገልጸዋል። የኢትዮጵያ መንግስት ከዚህ ቀደም በተደጋጋሚ ሽብርተኛ ድርጅት ብሎ ከሰየመው ህወሓት ጋር ምንም አይነት ድርድር እንደማይኖር ማሳወቁ ይታወሳል። የሀገር ውስጥ ዜናዎቻችን አሁንም ቀጥለዋል። በኢትዮጵያ እየተካሄደ ባለው ጦርነት ምክንያት ህወሓት 7000 ያህል ትምህርት ቤቶች በከፊልና ሙሉ ለሙሉ ማውደሙን የትምህርት ሚኒስቴር ገለጸ። ይህ የተገለጸው ሀገር አቀፍ የአጠቃላይ ትምህርት ዘርፍ አመታዊ ጉባኤ እየተካሄደ ባለበት ወቅት ነው። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የህወሓት ቡድን በትግራይ ከ1.4 ሚሊዮን በላይ ተማሪዎችንና ከ48000 በላይ መምህራንን ከትምህርት ስርዓት ውጪ አድርጓል ብለዋል። ከዚህ ባለፈም ተማሪዎችን ወደ ጦርነት እየማገደ መሆኑንም ተናግሯል። ቡድኑ ግጭቶችን ወደ አፋርና አማራ ክልሎች በማስፋፋት ትምህርት ቤቶችን አውድመዋልም ነው ያሉት። ባለፈው አንድ ወር ብቻ በአፋር ክልል 88000 ተማሪዎች ይማሩ የነበሩባቸው 455 ትምህርት ቤቶች በህወሓት ቡድን መውደማቸውን ገልጸዋል። በአማራ ክልል ደግሞ 140 ትምህርት ቤቶችና 2 የመምህራን ኮሌጆች ልጆች ሙሉ በሙሉና በከፊል መውደማቸውን አስረድተዋል። ኢትዮ ቴሌኮም 80 ሚሊዮን ደንበኞችን ማስተናገድ የሚችል የቀጣይ ትውልድ ቢዝነስ ሳፖርት ሲስተም ተግባራዊ አደረገ። መሐመድ ኑር አሊ ዝርዝር አለው። ኢትዮ ቴሌኮም 80 ሚሊዮን ደንበኞችን ማስተናገድ የሚችል አቅም የፈጠረ የቀጣይ ትውልድ ቢዝነስ ሳፖርት ሲስተም NBSS ተግባራዊ አድርጓል። አዲሱን ቴክኖሎጂ በተመለከተ የተዘጋጀ መርሃ ግብሩ ላይ ገለጻ ያደረጉት የኢትዮ ቴሌኮም የመረጃ ዋና ኃላፊ አቶ እንዳለ አስራት አሰራሩ የቴሌኮም አገልግሎት አቅራቢያውን በቀላሉ ከደንበኛው ጋር የሚያገናኝ ነው ብለዋል። የመሰረተ ልማት ችግር ዲጂታል ትራንስፎርሜሽን ማስፈለጉ የአገልግሎቱን ጥራት እየቀነሰ መሄድ ኩባንያው ወደ ውድድር እየገባ መሆኑ ኢትዮ ቴሌኮም ቴክኖሎጂውን ተግባራዊ እንዲያደርግ እንዳስቻለው ጠቁመዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ቴክኖሎጂው በራስ አቅም እንደተሰራ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮ ቴሌኮም ቀዳሚና ተመራጭ አገልግሎት ሰጪ ሆኖ ለመጓዝ በሚያደርገው ጥረት የቴክኖሎጂው መጀመር ድርሻው የጎላ እንደሆነ ጠቅሰው በስራው ላይ የተሳተፉ ባለሙያዎችንም አመስግነዋል። ስራው በቅንጅትና በጥሩ አመራር ተግባራዊ መሆኑ ጀምረን መጨረስ እንደሚቻል ያሳየ ነው ብለዋል።
የኩባንያው አገልግሎት ዓለም አቀፍ ደረጃውን እየጠበቀ እንዲሆን የሚያስችለው ቴክኖሎጂው በየደረጃው ፍተሻዎችን ከተደረጉለት በኋላ ብቁ መሆኑን በመረጋገጡ ወደ ስራ እንደገባም ተነግሯል። የቴክኖሎጂው ፕሮጀክት 43 ሚሊዮን የአሜሪካን ዶላር የጠየቀ ነው ብለዋል ዋና ስራ አስፈጻሚዋ። ይህንንም ለማድረግ የሁሉም ጥረትና የሰራተኞቻችንም ጥንካሬ የታከለበትና ቴክኖሎጂውን ለማዳረስ ሁሉም ሰው የበኩሉን ያደረገው ማስተዋጽኦም ተካቶበታል ብለዋል ስራ አስፈጻሚዋ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ በ2013 በጀት ዓመት 4 ቢሊዮን ብር ወጪ የተደረገባቸው የመደበኛና የህይወት አድን የህክምና ግብዓቶች ስርጭት ማከናወኑን የአዲስ አበባ ቁጥር 1 ቅርንጫፍ ስራ አስኪያጅ አቶ ሙሉቀን ሞገስ ተናገሩ። ይህም በኤጀንሲው ከሚገኙ 19 ቅርንጫፎች በህክምና ግብዓት ስርጭት ከፍተኛውን ድርሻ መያዙን ያመለክታል ተብሏል። ከተከናወኑ ዘርፈ ብዙ ስራዎች መካከል የሞዴል 19 ወይም የዱቤ ሽያጭ አሰባሰብ 98.6 በመቶ የአመታዊ ቆጠራ በአጭር ጊዜ መጠናቀቅ፣ የሽረት ጊዜያቸው ተነሳሽነት መድኃኒቶችን በማስወገድ ለአሰራር ምቹ ሁኔታዎች መፍጠሩንና ወጣቶች በራስ ተነሳሽነት የሥራ አካባቢን ማስዋብ ለአብነት ተጠቃሽ ናቸው ተብሏል። የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተበት ጊዜ ጀምሮ 500 ሚሊዮን ብር የሚያወጡ መከላከያና መመርመሪያ ግብዓቶችን 1,168,290 ዶዝ የኮቪድ-19 የክትባት መድኃኒቶችን ለተለያዩ ጤና ተቋማት ማሰራጨቱን አስታውቋል። ተመልካቾቻችን ለዛሬ መጨረሻው ዳደረግነው የሀገር ውስጥ ዜናችን አልፈናል። በኢትዮጵያ ለአምስት አመታት የሚበቃ የጨው ምርት መኖሩ ተገለጸ። ነቢላ ወድሩ ዝርዝሩን ታቀርባለች። በአፍዴራ የኢትዮጵያ ህዝብ ለቀጣይ 5 አመታት ሊመግብ የሚችል የጨው ክምችት መኖሩን የንግድና ኢንዱስትሪ ሚኒስቴር አስታወቀ። ሰሞኑን ተፈጥሮ የነበረው የጨው ዋጋ መጨመር ምንም አይነት ኢኮኖሚያዊ ምክንያት የሌለው መሆኑን ነው ሚኒስትሩ የገለጸው። አፍዴራ ላይ ጨው ወደ መኪና ላይ የሚጭኑ ማህበራት የመጫኛ ዋጋ ይጨመርልን ጥያቄ በማንሳታቸው ጨው አምራችና ጨው ወደ መኪና ላይ በሚጭኑ ማህበራት መካከል ጊዜያዊ አለመግባባት ተፈጥሮ ነበር። ይህንን ተከትሎም ጨው ለአንድ ወር ያህል ጫን በመቅረቱ ምክንያት በገበያ ውስጥ የጨው ዋጋ በከፍተኛ ደረጃ ጨምሮ እንደነበር ሚኒስቴሩ ጠቁሟል። ሆኖም በአምራችና በጫኞቹ መካከል ተፈጥሮ የነበረው አለመግባባት የተፈታ በመሆኑ በቂ የጨው ምርት ወደ ገበያ እየቀረበ ይገኛል። በአሁን ወቅት አፍዴራ ላይ 30 ሚሊዮን ኩንታል የጨው ክምችት መኖሩም ነው የተገለጸው። የሀገሪቱ ወርሃዊ የጨው ፍጆታ 500 ሺህ ኩንታል መሆኑን የገለጸው ሚኒስቴሩ በአፍዴራ የሚገኘው የጨው ክምችት ለቀጣይ 5 አመታት ፍጆታ የሚበቃ መሆኑንም አመላክቷል። አሁን ላይ በሀገሪቱ 6 ህጋዊ ጨው አምራች ፋብሪካዎች መኖራቸውን ከንግድና ኢንዱስትሪ ሚኒስቴር የተገኘው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን የእለቱ የሀገር ውስጥ ዜናዎቻችን አብቅተዋል። ከመሸጋገሪያ በኋላ ስንመለስ ደግሞ ወደ ውጭ ዜናዎች እናልፋለን። አሁንም ቆይታችሁ ከጄይሉ 45 ጋር ይሁን።